አሁን ከአራት ሰዓት በኋላ ሊስት የሚደረግ ባይናንስ የሚባለው ኤክስቼንጅ ላይ ምርጥ የሆነ ኤርድሮፕ አለ። እሱን እያንዳንዱ ስቴፕ እንዴት መቀበል ትችላላችሁ የሚለውን በዚህ ቪዲዮ አሳያችኋለሁ። በጣም ቀላል ነው። ሁሉንም ስቴፕ ከተከተላችሁኝ ትሰሩታላችሁ። የኤርድሮፑ ስም ሰላም ጤና ይስጥልኝ ውድ የኤቢ ጌም ዞን ቤተሰቦች፣ ዛሬ በአሪፍ ኤርድሮፕ ተመልሼ መጥቻለሁ። ሊንኩን ዲስክሪፕሽን ስር አስቀምጣለሁ። ሊንኩን እንደነካችሁ እንደዚህ አይነት ቦታ ላይ ያመጣችኋል። በኪዊ ብሮዘር ትከፍቱታላችሁ። ከዛ እንደዚህ አይነት ቦታ ላይ ካመጣችሁ በኋላ አውቶራይዝ አፕ ትሉታላችሁ። ኮኔክት ዊዝ ኤክስ የምትለው ነካችሁ፣ ከትዊተር ጋር ኮኔክት ካረጋችሁ በኋላ ማለት ነው። ከዛ ሎድ ያደርጋል። ልክ እንደዚህ ፖይንት ይሰጣችኋል። ፖይንታችሁ አኮሙሌት ሲሆን ይሄንን ኤርድሮፕ ማግኘት ይችላላችሁ ማለት ነው። ፖይንታችሁ አኮሙሌት ከሆነ በኋላ ኦልሞስት ከወር በኋላ ነው ይሄ ኤርድሮፕ ለእኛ የሚሰጠን። ግን ዛሬ ከአራት ሰዓታት በኋላ ባይናንስ የሚባለው ኤክስቼንጅ ላይ ትልቁ ኤክስቼንጅ ላይ ያለማችን ሊስት ይደረጋል ማለት ነው። ስራዎቹን ትሰራላችሁ። ታስኮቹን ቪዲዮ ላይ በምታዩት መልኩ ትነካላችሁ። ከዛ ሼር አድርጉ ይላችኋል። ሼር ታደርጋላችሁ። ይሁ እንደምናየው እኔም ሼር አደርጋለሁ። ሼር ቱ ትዊተር የምትለው አነካለሁ። ከዛ ፖስት የምትላለች ከላይ ፖስት የምትለው አነካለሁ ማለት ነው። ከላይ የምትባትን ሶ በተመሳሳይ መልኩ እናንተም እኔን እየተከተላችሁ ከሰራችሁ ታገኛላችሁ ይህንን ምርጥ የሆነ በነፃ የሚሰጥ ኤርድሮፕ ማለት ነው። አሪፍ ፖቴንሻል ይኖረዋል ተብሎ ይጠበቃል። ሶ ብትሰሩበት የተሻለ ነው ማለት ነው ጓደኞቼ፣ እኔም እየሰራሁበት ስለሆነ። ከዛ ኮሌክት ሪዋርድ የምትሏን በተን ትነካላችሁ። ሪዋርዳችሁን ትቀበላላችሁ። ልክ እንደኔ ይኸው 690 ኮይን አገኘው ድጋሚ ማለት ነው በተመሳሳይ መልኩ። እና ሌሎችም ብዙ ስራዎች አሉ፣ ከፍ ያደረጋችሁ ማየት ትችላላችሁ። ቴል ደ ወርልድ፣ ሊንክ ዩር ዋሌት፣ ሪፈርድ ባይ ዩዘር፣ ፎሎ አርጉ፣ ትዊተር ላይ ነው የሚላችሁ። ሌላ ምንም የምትሰሩት ነገር የለም። ሎክድ የሆኑ ታስኮች አሉ፣ ዛሬ ሰርታችሁ ነገ ደግሞ ድጋሚ የምትሰሯቸው ማለት ነው። በጣም ቀላል ነው። እኔን ከተከተላችሁ ምንም 5 ሳንቲም የሚያመልጣችሁ ነገር አይኖርም። እያንዳንዱን ኢንዲቴል በግልጽ በሆነ መልኩ እና ደግሞ በተብራራ መልኩ አስረዳችኋለሁ ማለት ነው። እና መከተል ነው፣ ቀላል ነው። ወደሆኑ ስቴፕ ተከትላችሁ ስሩ። ላይክ በማድረግ ጀምሮ ይህን ቪዲዮ ለሰዎች እንዲዳረስ እንዲሁም አዳዲስ ሰዎች ከሆናችሁ ሰብስክራይብ አድርጋችሁ ደግሞ ምልክቷን መንካት በፍጹም እንዳትረሱ። ስለዚህ አሁን የቅሩትን ታስኮች እንስራ ማለት ነው። አድ የምትለው አነካለሁ። ከዛ እዚህ ጋር ሚም ኮይን ብላ የልብ ቅርጽ ምልክት አለች፣ እሷን አንድ ላይ ኮፒ አድርጋታለሁ ማለት ነው። ከዛ ስሜ አጠገብ አድ አድርጌ ሴቭ እለዋለሁኝ። ራሱ ይነግረኛል ሴቭ የማደርግበትን ቦታ ከኤዲት የምትለዋን። ከዛ ኮሌክት ሪዋርድ ስንል 6900 ፖይንት ይሰጣችኋል ወዲያውኑ ማለት ነው። በጣም ብዙ ፖይንት የሚሰጡ ታስኮች አሉ፣ እነሱን በመስራት መስራት ትችላላችሁ። ፖስት አድርጉ፣ ሼር አድርጉ ነው። በምታዩት መልኩ እየነካሁኝ ሼር አደርጋለሁ ማለት ነው። እናንተም እየነካችሁ ሁሉንም ታስኮች ሼር ታደርጋላችሁ። ከዛ ኮሌክት ሪዋርድ ስትሉት ይገባላችኋል ማለት ነው። ሊንክ ዩር ዋሌት ይላል እዚህ ጋራ። ሜታማስክ ዋሌት አለኝ፣ ኪዊ ብሮዘር ተጠቀም ያልኩት ለዛ ነው። ሰው ሊንክ ዋሌት የምትለው አነክቼ ሳይን አድርጌ ወደ ሜታማስኬ ሎጊን ካረኩኝ በኋላ ሳይን የምትለዋን ሜሴጅ ትመጣለች። ሳይን አደርጋለሁ፣ ከዛ ኮኔክት አደርጋለሁ ማለት ነው። በምታዩት መልኩ ይኸው ሜታማስክ ላይ ሄጄ ኮኔክት አደረኩኝ። ሌሎቹን ዲቴይሎች እናንተ ታያላችሁ ማለት ነው። ሪፈርድ ባይ ፍሬንድ ይላል እዚህ ጋር። ምን ታስገባላችሁ? ሪፈራል ኮድ ታስገባላችሁ። ኮድ ስለሌለ ባይ ዲፎልት 7 ቁጥር ብታስገቡ ይመጣላችኋል። ሶ አይ ሃቭ ፍሬንድ የምትሏን ስትነኩ እንደምታዩ 690 ፖይንት ታገኛላችሁ። ከዛ አምሪች የ የምትሏን ትነካላችሁ። ፎሎ አድርጉ ነው የሚላችሁ እዚህ ጋር። ፎሎ እያደረጋችሁ ትዊተር ላይ እየሄዳችሁ ተመልሳችሁ ትመጣላችሁ፣ ኮሌክት ታደርጋላችሁ። ያው ፎሎ ማድረግ ቀላል ስለሆነ እየገባችሁ እንድታደርጉት ነው። ቪዲዮ ላይ ግዴታ ፎሎ ታደርግ ማሳየት የለብኝም፣ ለዛ ነው ጀስት ኮሌክት ሪዋርድ የምትለዋን ስነካ አሳያችኋለሁ ማለት ነው። ሶ ኮሌክት ሪዋርድ ላለው ጨረስኩኝ። ድጋሚ ለመስራት ሌላውን እነካለሁኝ፣ ፎሎ አደርጋለሁ፣ ተመልሼ እመጣለሁ ከትዊተር ላይ እንደገና እዚህ ጋር መጥቼ እሰራለሁ ማለት ነው። ኮሌክት ሪዋርድ የምትለው አነካለሁ፣ ጨረስኩ፣ ተቀበልኩኝ ፖይንቱን። በአጠቃላይ ዛሬ መስራት የተፈቀደልኝ ይሄን ያለው። ነገ ደግሞ መጥቼ የቀረውን ሎክድ የሆኑትን ታስኮች እሰራለሁ። እዚህ ጋራ ፖይንቶች ይጠራቀሙልኛል። ዴን እነዛ ፖይንቶች አኩሙሌት ከሆኑ በኋላ ከ30 ቀን በኋላ ሊስት ሆኖ ከ30 ቀን በኋላ እንግዲህ እዚህ ፕላትፎርም ላይ መጥተን ዊዝድሮ ማድረግ እንችላለን። ወደ ቶከኑ መቀየር እንችላለን። ሚም ኮይን ወደሚባለው ቶከን መቀየር እንችላለን። ዛሬ ደግሞ ባይናንስ የሚባለው ኤክስቼንጅ ላይ ሊስት ይሆናል ኦልሬዲ። ሶ ልክ እንደዚህ መስራት ትችላላችሁ በአጠቃላይ መልኩ ማለት ነው። የዛሬ ቪዲዮ ይህን ይመስላል። በቀጣይ በአሪፍና በምርጥ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ፣ ቸር ሰንብቱ፣ ይመቻችሁ።